ጤና ይስጥልን። ይህ የሳተናው ድምጽ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የየክልል ልዩ ኃይሎች ወደ ጦርነቱ ሊሰማሩ መሆኑ ተሰማ። የየክልል ልዩ ኃይሎች የሚሰማሩት የህወሓት የጦር አዛዥ ጀነራል ታደሰ ወረደ ከፋፋይ ንግግር ማድረጋቸውን ተከትሎ መሆኑም ታውቋል። ጀነራል ታደሰ ወረደ የሶማሌና የኦሮሚያ ልዩ ኃይሎች በጦርነቱ አንሳተፍም ብለው ወደ ግንባር አልገቡም ብሏል። የሶማሌ ልዩ ኃይል ጦርነቱ የኔ አይደለም ማለት ተብሎም ሲነገር ቆይቷል። ጀነራል ታደሰ ወረደ የአማራ ኃይሎችም ጦርነቱ የነሱ ስላልሆነ ብንማርካቸውም እንለቃቸዋለን ከፋኖ ጋር አንዋጋም ብሎ ነበር። ይህ የጀነራል ታደሰ ወረደ ንግግር ከፋፋይና በታኝ በመሆኑ መንግስትን አስግቷል። በመሆኑም ብልጽግና መሩ መንግስት ከየክልሎች ልዩ ኃይልና ምንሻ ወጣቶ ህወሓትን ለመግጠም ስትራቴጂ መቀየሱ ታውቋል። ህወሓት ጠላት ያገዛዙ ነው፣ ሌላው ወዳጅ ነው የሚል የፖለቲካ ትርክት ይዟል። ይህ ትርክት አደገኛ በመሆኑም መንግስትን ስጋት ውስጥ ነጥሎ ሰንብቶ ነበር። ክርስቲያን ታደለ አዲሱን ስርዓተ ትምህርት ተቃወመ። የግዕዝ ቁጥር ከግሪክ የተወሰደ ነው እንደማለት ከሃዲነትና ድንቁርና በዘመኔ ገጥሞኝ አያውቅም፣ ወደፊትም የሚገጥመኝ አይመስለኝም። ያዘንኩት ግን ባላዋቂዎች ድፍረት አይደለም፣ በአዋቂዎች የፍርሃት ዝምታ እንጂ ሲል አቶ ክርስቲያን ታደለ ሁኔታውን ገልጾታል። የአራተኛ ክፍል ሂሳብ ትምህርት የግዕዝ ቁጥሮች የግሪክ ናቸው ሲል፣ የስምንተኛ ክፍል ስነ ጥበብ ደግሞ በላይ ዘለቀ ኦሮሞ ነው ይላል። ስርዓተ ትምህርቱ ኦነግ ሆኗል። ይህም ቁጣ መቀስቀሱን ቀጥሏል። የፍልስፍና መምህሩም ዶክተር ዳኛቸው አሰፋም አብይ አህመድን አወድሶም ፕሮፌሰር ብርሃኑ ነጋን ወቀሰም። የዶክተር ዳኛቸው ንግግር እየተወገዘ ነው። አብይ አህመድ ለ15 ቀናት ጠፍቶ ሲመለስ 10 ዓመት ከተራራ ቆይቶም የመጣ ነው የመሰለኝ ሲል ዶክተር ዳኛቸው አሰፋ ተናግሯል። ባለፈው ወር አብይ አህመድ ከቤተ መንግስት ተሰውሮ ሲመለስ ሌላ ሰው ሆኖ መጣም። እኔ ምንድነው የመጣብን ብዬ ተገረምኩ። በውስጤም አብይ አህመድ ሳይናይ በረሃ ውስጥ ገብቶ ተመስጦ ሲያደርግ ነበር ወይስ ራስ ዳሽን ተራራ ላይ ወጥቶም ከዚያ ነው የወረደው ብያሰብኩ ይላሉ ዶክተር ዳኛቸው። ወይም ደግሞ እንደ ኒችም እንደሚለው ከተራራው 10 ዓመት ቆይቶ ነው የመጣው ብያሰብኩኝ። ከዝምታው በኋላ ተሳክቶለታል። አሁን አብይ አህመድ ለውጥ ላይ ነው። እንደውም የጠፋብንን አብይ አህመድ ነው ያገኘ ነው። እና አቦይ ስብሐት በመፈታታቸው አኩርፌ ነበር። በዚያ ላይ አብይ አህመድ አንሰሞን በመጥፋቱ አሳስቦኝ ነበር። አሁን ግን ኩርፌን ትቻለሁ። አብይ አህመድ ተለውጦ ነው የመጣልኝ። አብይ አህመድ ራሱ ፕሮጀክት ነው። አብይ አህመድ አዲስ መንፈስ ነው። ህወሓት ደግሞ አሮጌ መንፈስ ነው። የአሁኑ ጦርነት የአዲስ መንፈስና የአሮጌ መንፈስ ጦርነት ነው። የሚያሸንፈውም የአብይ አህመድ አዲስ መንፈስ ነው ሲሉ ለአንዳፍታ ሚዲያ ተናግረዋል። የቀድሞዋ ትምህርት ሚኒስተር የወይዘሮ ገነት ዘውዴ ወንድም የሆነው ዶክተር ዳኛቸው አሰፋ ፕሮፌሰር ብርሃኑ ነጋ ላይም ትችት አቅርቧል። የነፍጥ ታጋይ ትምህርትን ሲመራው ትምህርት እንደሚወድቅ አውቅ ነበር ብሏል። ዶክተር ዳኛቸውም ጠበንጃ የጨበጠ እንዴት የትምህርት ሚኒስተር ይሆናል ሲልም የፕሮፌሰር ብርሃኑ ነጋን ሚኒስተርነት ተችቷል። ከተከፋይ ምሁራን መካከል አንዱ የሆነው ዶክተር ዳኛቸው አሰፋ ፕሮፌሰር ብርሃኑ ነጋን የተቸው ከምን ተነስቶ ነው የሚለው አሁንም እያነጋገረ ነው። ብልጽግና ተከፋይ ሆዳደር ጋዜጠኛ ብቻ ሳይሆን ተከፋይ ምሁርም አለው። ከዚህ ውስጥ ታዋቂው የፍልስፍና ምሁር ዶክተር ዳኛቸው አሰፋ አንዱ ናቸው። ጸሐፊና አክቲቪስት የሆነው አሳየ ደርቤ ህወሓት ጋር በመተባበር ተብሎ ተከሰሰ። አሳየ ደርቤ ህወሓት ከአራት ኪሎ እንዲወድቅ የታገለ አክቲቪስት ነው። ብልጽግና ግን ከህወሓት ጋር ትሰራለ ብሎ ከሶታል። ብልጽግናን የተቸ ሁሉ ህወሓት መባል ተጀምሯል። እነ ጎበዜ ሲሳይና መዓዛ መሐመድም የተከሰሱት በተመሳሳይ ክስ ነው። የሁሉም ተከሳሾች የክስ ጭብጥ ህወሓትን መተባበር የሚል ነው። ብልጽግናን የተቸ ሁሉ ህወሓት ከተባለ ነገሩ አስቸጋሪ ይሆናል።
አርቲስት ቴዎድሮስ ካሳሁን ያመመ መጣ በሚል ዜማ የአፍሪካ ምርጥጩ ገባ። ባለፈው አመት እናት ወይም ያመመ መጣ በሚል የሥራቱን አስከፊነት የገለጸበት የቴዲ ሙዚቃ የአፍሪካ ምርጥ ውስጥ እጩ ሆኗል። ይህ ሙዚቃ በፍጥነት በዩቲዩብ በመታየት ካለም በፍጥነት በዩቲዩብ ከታዩ ዜማዎች ማከል አንዱ ሆኖ ነበር። ቴዲ በዓለም አቀፍ ደረጃ ከዚህ ቀደምም የተለያዩ ሽልማቶችን አሸናፊ ሆኗል። በአዲስ አበባ የመስቀልና የኢሬቻ በዓል ሲከበር ሁለት ሰንደቅ ዓላማዎች እንዳይያዙ ተከልክሏል። በመስቀል በዓል ልሙጡ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማን መያዝ አይቻልም ተብሏል። መያዝ የሚቻለው ኮከብ ያለበትን ሰንደቅ ዓላማና የቤተ ክርስቲያን አርማ ብቻ እንደሆነም ይፋ ሆኗል። ኢሬቻ ሲከበር ደግሞ የኦሮሚያ ክልልና የፌዴራሉ መንግስት ሰንደቅ ዓላማ እንጂ የኦነግን ሰንደቅ ዓላማ መያዝ አይቻልም ተብሏል። ኢሬቻ ሲከበር በብዛት የኦነግ ሰንደቅ ዓላማ ይያዛል። መስቀል ሲከበርም ከ1983 ዓ.ም በፊት የኢትዮጵያ ሰንደቅ ዓላማ የነበረው ልሙጡ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ይያዝ ነበር። ከግንባር የደረሱን መረጃዎች እንደሚያመለክቱት ዛሬ በብዛት ጦርነቱ ጋብ ብሎ ውሏል። ትናንትና ከሰዓት ጀምሮም ወደ ትግራይ ክልል እየገባው መከላከያ ሰራዊት ባለበት እንዲጸና በሚል ትዕዛዝ ውጊያው ተቀዛቅዞ አድሯል። ምናልባት በቀጣይ የሚቀመጥ አቅጣጫ ይኖር ይሆናል። በሁመራ መተማ በኩል የተማረኩ የህወሓት ታጣቂዎች በሱዳን ጀኔራሎችና በህወሓት ቁልፍ የተባሉ የጦር መሪዎች የሚመራው ወልቃይትን እናስለቅቃለን በሚል ብቸኛ ተስፋ ጥለውበት እንደነበር ማረጋግጧል። በሱዳን የሚገኘው የህወሓት ቡድን ከመስከረም አንድ ጀምሮ በማይካድራ ላይ ከ1000 በላይ ንጹሃን አማራዎችን በማረድ ሱዳን ሸሽቶ የገባውን የሳምሪና በተፈናቃይ ስም ከትግራይ የሄዱትን በማይካድራ ከሱዳን ጦር ጋር በመሆን የአማራ ልዩ ኃይልን ለመምታት በመተማና በሁመራ በማይካድራ በኩል ጥቃት በመክፈት ከጥምር ጦሩ ጋር ከፍተኛ ምት የገጠመው ሲሆን በሱዳን ጀኔራሎች ስልጠና ሲሰጣቸው እንደቆዩና ለውራት ዝግጅት ሲያደርጉ እንደነበር በዚህ መስመር የተማረኩ የህወሓት ታጣቂዎች ተናግረዋል። የወርቄ ነዋሪዎች ትናንትና ወደ መርሳ ተፈናቅለው ገብተዋል። እርዳታ ይሻሉ። የህወሓት ታጣቂዎች በወርቄ ነዋሪዎች ላይ ከፍተኛ ውድመት እያደረሱ ይገኛሉም ብለዋል። ወርቄ በከፊል ነጻ የሆነች ሲሆን ከወርቄ ከተፈናቀሉም 15,000 ሰዎች መካከል 20 እናቶች በጫካ ወልደዋል። 5ቱ በመንገድ ላይ ሙተዋል። በወልዲያ ጎብያ አቅጣጫም ዛሬ ጸጥ ያለ ሲሆን ህወሓት ኃይል እየጨመረ ይገኛል። ይህ ሁሉ የሆነ ጠቅላይ ሚኒስትር አብይ አህመድ ስለ ጦርነቱ ምንም አይሉም። ይልቁንም ስንዴ መጎብኘት ላይ ተሰማርተዋል። ምናልባትም የሰላም ሰው መስለው ለዓለም ሊታዩ ይሆናል። ነገር ግን አሜሪካ በጠቅላይ ሚኒስትር አብይ አህመድ የጉዞ ማዕቀብ ጥላለች። ኤርትራ ያሰለጠነቻቸውን የሶማሊያ ወታደሮች ከአልሸባብ ጋር ሊዋጉ ነው። ኤርትራ ሶማሊያን እያስታጠቀች መሆኑን ታውቋል። ኤርትራ የቀጠናው ጦር አለቃ እየሆነች ነው። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ የሶማሊያ ወታደሮች ከኤርትራ ያልተመለሱበት ምክንያት ፕሬዝዳንት ኢሳያስ አፈወርቂም በሀገሪቱ ውስጥ በሶማሊያ ባለው የፖለቲካ ልዩነት ምክንያት ሊመልሷቸው ፈቃደኛ ባለመሆናቸው መሆኑንም ገልጸዋል። ኤርትራ የሶማሊያን ኃይል በማሰልጠን ረገድ ጥሩ ሀሳብ እንዳላትም ፕሬዝዳንቱ ተናግረዋል። ፕሬዝዳንት ሐሰን ሼክ መሐመድ ኤርትራ 5,000 የሶማሊያ ወታደሮችን ማሰልጠን ብቻ ሳይሆን እያስታጠቀችም ነው ብለዋል። የሶማሊያ መንግስት በኤርትራ የሰለጠኑ ወታደሮችን ወደ ሀገር ቤት ለመመለስ በሚያስችላቸው መንገዶች ላይ እየሰራ መሆኑን የገለጹት ፕሬዝዳንቱም ለዚህም የአሜሪካን ድጋፍ መጠየቁን ወታደሮቹን ለመመለስ አሳውቋል። ፕሬዝዳንት ሐሰን ሼክ መሐመድ በቅርቡ ወታደሮቹ እንደሚመለሱና ከአልሸባብ ጋር በሚያደርጉት ጦርነት የራሳቸውን አስተዋጽኦ እንደሚያበረክቱም ተናግሯል። በነገራችን ላይ የሶማሊያው ፕሬዝዳንት በአሁኑ ሰዓት አሜሪካ የሚገኝ ሲሆን ከአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር ጨምሮም ከሌሎች የአሜሪካ ባለስልጣናትና የዓለም አቀፍ ተቋማትና ኃላፊዎች ጋር በሀገራቸው ጉዳይ መክረዋል። ከአንቶኒ ብሊንከን ጋር በነበራቸው ቆይታ በሶማሊያ ሽብርተኛን መዋጋት፣ መልካም አስተዳደርን ማስፈንና ለድርቅ ምላሽ መስጠት ላይ መስማማታቸው
መሰማታቸውን ገልጸዋል። አሜሪካ በሶማሊያ የዘላቂ ልማትና እድገት ስትራቴጂክ አጋር መሆኗን ገልጸዋል። ሳተናው በላቀ ፍጥነት ምንጊዜም ነት ሳተናው ለውነት ሳትናል ምንጊዜም ሁነት ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ አዲስ መረጃ በልዩ ጥንቅር ከሁነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን